ያው እንዴት ናችሁልኝ? ፒስ ነው ሁሉ ሰላም ሁሉ መልካም ሁሉ ፒስ። እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት ነው በዓል? እንዴት ይዟችኋል? አማን ነው? እኛ ጋር ቀውጥ ይሆናል። አሁን እስቲ ብዙዎቻችሁ የበዓል ድባቡን አሳየን ምናምን ብላችሁኛል። እናስቲ አሁን ወደ መርካቶ ልሄድ ነው። እዛም ያለውን ነገር አሳያችኋለሁ። ከወዲሁ መልካም በዓል ብያለሁላችሁንም የሚመቻችሁ ፈታ በሉ።